ስጥልን የአልፋ ሚዲያ ቤተሰቦች እንደምንቆያችሁ የጥቅምት 28 2016 ዓ ም ዜናዎችን እንንገራችሁ ጠቅላይ ሚኒስትር ዶክተር አብይ አህመድ ኢትዮጵያ ከተፈጠረች ጀምሮ እንደ ዘንድሮ ጂዲፒዋ አድጎና ጨምሮ አያውቅም አሉ ከዳ ወደ ምንዳ በሚል ክፍል አራት በትናንት ነው ምሽት በመንግስት ልሳናት ግብረ ገባዊ እሴት ለዘላቂ ሀሴት በሚል ርዕስ የስነ ምግባር አስተውሎት አስፈላጊነትን ለከፍተኛ የመንግስት ባለስልጣናት ጠቅላይ ሚኒስትሩ ባስረዱበት ወቅት ነው አገሪቱ ትልቅ ጂዲፒ ያላት አሁን ነው ያሉት ጠቅላይ ሚኒስትሩ በግብርናው ከፍተኛ ምርት አምጥተናል ድሮ የነበረን የማምረታ አቅምና አሁን እኩል አይደለም በኢንዳስትሪ በአግሮ በአርባናይዜሽን በርከት ያሉ መሻሻሎች አሉ ብለዋል ጠቅላይ ሚኒስትሩ የሚያቀራርብ የወል እሴት ካልፈጠርን የምናስባትን ኢትዮጵያ መፍጠር አንችልምም ብለዋል ጠቅላይ ሚኒስትሩ ስለ ኤቲክስና እና ሞራል ዘርዘር ያለ ሀተታ ያወሩት ጠቅላይ ሚኒስትሩ የሚያቀራርብ የወል እሴት ካልፈጠርንም የምናስባትን ኢትዮጵያ መፍጠር አንችልም ብለዋል የስኬትን ቁልፍ የምናስብ የብልጽግና መሪዎች ሁሉ ነገር የተረጋጋ ሁሉ ነገር ሰላም ሁሉ ነገር ጸጥ ያለ ነገር ከፈለግን እንደ ሳሎን ችግኝ እንጭጭ ነው የምንሆነው ፈተና ከገባህና ከመራኸው ያጠነክርሃል ፈተና ከገባህና ከመራኸው ሀገር ያጸናል ፈተና ከገባህና ከመራኸው ባጭሩ ከመሰናከል ረጅም እንድትጓዝ ያደርግሃል ብለዋል ጠቅላይ ሚኒስትሩ በንግግራቸው እኛ ባለፉት አምስት ዓመታት የነበሩብንን ፈተናዎች በእጅጉ እንድንበረታ እንድንዘጋጅ አግዘውናል እነዛ ፈተናዎች ባይኖሩ ያን ያክል ለመስራት መቻላችን እርግጠኛ አይደለሁም ብለዋል ጠቅላይ ሚኒስትሩ ሁለት ሰዓት ከሁለት ደቂቃ በፈጀው በዚሁ በጠቅላይ ሚኒስትሩ ዘለግ ያለ ኢትዮጵያ ከተፈጠረች ጀምሮ እንደ ዘንድሮ ጂዲፒዋ ጨምሮና አድጎ አታውቅም ብለዋል በአማራ ክልል በምዕራብ ጎጃም ዞን ልዩ ልዩ ወረዳዎች ግጭቶች እንደቀጠሉ ነው ተብሏል በአማራ ክልል በምዕራብ ጎጃም ዞን በተለያዩ ወረዳዎች በመንግስት የጸጥታ ኃይሎችና በፋኖ ቡድን ታጣቂዎች መካከል ሳምንታት ጋፕ ብሎ የቆየው ግጭት ካለፈው ሳምንት ቅዳሜ ጀምሮ ያግም ተባብሶ እንደቀጠለ ነዋሪዎች እየገለጹ ይገኛሉ ከአሜሪካ ድምፅ ጋር ቆይታ ያደረጉት በምዕራብ ጎጃም ዞን የጃቢ ጠህናን የደጋዳሞት ቡሬ ደንበጫ ፈረስ ቤት ና ቋሪት ወረዳ ነዋሪዎችም ባለፈው ሳምንት መጨረሻ የተጀምረው ግጭት እስከዛሬ ድረስ እንደቀጠለ ተናግረዋል ለግጭቱ መቀስቀስ እንደ ምክንያት የጠቀሱትም የመንግስት የጸጥታ ኃይሎች በየአካባቢው ከጀመሩት የቤት ለቤት ፍተሻ ጋር ተያይዞ የመብቶች ጥሰት በመፈጸሙ ነው ብለዋል ዛሬ ለአምስተኛ ቀኑ የቀጠለውን ግጭት ተከትሎም በየአካባቢው የንግድና የመንግስት መስሪያ ቤቶች እንደተዘጉ መሆናቸውንም ነዋሪዎች ገልጸዋል በሌላ በኩል በአማራ ክልል ሰሜናዊ ዞኖች በመከላከያ ኃይል ኃይልና በፋኑ ታጣቂ ቡድን መካከል የተቀሰቀሰው አዲስ ጦርነት በላሊበላ ከተማ የሚገኘውን የላሊበላ ውቅር አብያተ ክርስቲያን መቅደሶች አደጋ ላይ ጥሏል የሚል ስጋት በነዋሪዎች ዘንድ ፈጥሯል ሲል ሮይተርስን ጠቅሰን መዘገባችን የሚታወስ ነው የመንግስት ኮሚኒኬሽን ግን አሁንም ድረስ ሚኒስትሩ በቅርቡ በሰጡት መግለጫ የአማራ ክልል ሰላም ሁኔታ ከጊዜ ወደ ጊዜ እንደተሻሻለ መግለጻቸው የሚታወስ ነው የትግራይ ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳ አሁንም ተጨማሪ አራት ከፍተኛ አመራሮችን ከስልጣን አነሱ ከስልጣን ያስነሳቸው አቶ አለም ገብረ ዋህድ የህዋት የፖለቲካ ጉዳዮች ኃላፊና ዋና ፖሊት ቢሮ አባል ከጊዜያዊ አስተዳደሩ ፕሬዚዳንት አማካሪ የህዋት ማዕከላዊ ኮሚቴ ወይዘሮ ሊያካሳ ከደቡባዊ ምስራቅ ዋና አስተዳዳሪ የህዋት ማዕከላዊ ኮሚቴ አባል አቶ ተክላይ ገብረ መድህን ከሰሜናዊ ምዕራብ ዞን ዋና አስተዳዳሪ የህዋት ማዕከላዊ ኮሚቴ አባል አቶ አማንኤል አሰፋ በትግራይ ጊዜያዊ አስተዳደር አቶ ጌታቸው ረዳ ተጽፎ ቁጥር ማህተም ና ቲተር ያረፈበት ደብዳቤ እንደሚያመላክተው አራቱ ከፍተኛ አመራሮች ለሰጡት መንግስታዊ አገልግሎት በማመስገን ጥቅምት 17 ዓ ዓም በተጻፈ ደብዳቤ ከጥቅምት 15 2016 ዓም ጀምሮ በጊዜያዊ አስተዳደሩ ከነበራቸው ኃላፊነት መነሳታቸው ይገልጻል የትግራይ ጊዜያዊ አስተዳደር አቶ ጌታቸው ረዳ ከስልጣን ያስነሷቸው ከፍተኛ አመራሮች ቁጥርም የትናንቶቹን ጨምሮ አስር ደርሷል ከኢትዮጵያ ማግኘት ከሚገባኝ የኤሌክትሪክ ኃይል ውስጥ ግማሹ ብቻ እያገኘው ነው ስትል ኬንያ ኢትዮጵያን ከሰሰች በአፍሪካ ቀንድ አካባቢ በተከሰተው ድርቅ ምክንያት የኃይል ማመንጫ ግድቦች የውሃ መጠን ክፉኛ በመቀነሱ ከኢትዮጵያ ማግኘት ከሚገባኝ የኤሌክትሪክ ኃይል ውስጥ ግማሹ ብቻ እያገኘው ነው ስትል ኬንያ ኢትዮጵያን ከሳለች የኬንያ የኃይልና የነዳጅ ካቢኔ ሚኒስትር ዴቪስ ችርችር በአፍሪካ ቀንድ አካባቢ አሳሳቢ ድርቅ በመከሰቱ የኤሌክትሪክ ክፍያ መጠን ላይ ትልቅ ተጽዕኖ አሳድሯል ሲሉ መግለጻቸውን ቢዝነስ ዴይሊ አፍሪካ የተሰኘው የንግድ ድረገጽ ዘግቧል ባለፈው የፈረንጆች አመት በሁለት ሀገራት መካከል በተገባው ውል መሰረትም ኢትዮጵያ ለኬንያ መቶ ሜጋዋት የኤሌክትሪክ ኃይል ለመሸጥ የተስማማች ቢሆንም ድርቁ በኤሌክትሪክ ኃይል ዋጋ ላይ ባሳደረው ተጽዕኖ ምክንያት ለናይሮቢ የደረሰው የኃይል መጠን 100 ሜጋዋት ብቻ መሆኑን ሚኒስትሩ ገልጿል የልደት ሱጦታ ተብሎ የተበረከተ ቦምብ ፈንድቶ የዩክሬን ጦር አማካሪን ገደለ በዩክሬን ለልደት ስጦታ ተብሎ የተበረከተ የእጅ ቦምብ ፈንድቶ የአገሪቱ ጦር አዛዥ የቅርብ አማካሪ የሆኑን ግለሰብ ገድለዋል የ39 ዓመቱ ሻለቃ ሄናዲ ቻስታይኮቭ ከልደት በዓል ድግስ መልስ ከጓደኞቹ የተበረከተለትን ስጦታዎች እየከፈተ ሳለ ነበር ፍንዳታው ያጋጠመው በፍንዳታው ሻለቃ ኬናዲ ህይወቱ ሲያልፍ የ13 ዓመት ልጁ ላይ ከባድ ጉዳት ደርሷል ነው የተባለው የዩክሬን የሀገር ውስጥ ሚኒስትር ኤሆር ክላሜኮ ታዳጊው የቦምቡን ቀለበት ሲነካካ የዩክሬን ጦር አባሉ ከልጁ ተቀብሎ ቀለበቱን መሳቡ ለፍንዳታው ምክንያት ሆኗል ብለዋል የጦር አባሉ ሞት በዩክሬን ፖለቲከኞች ዘንድ መነጋገሪያ ሲሆን ማሪያና ቤዛላሁ የተባለ የምክር ቤት አባል የሻለቀው ሞት የተከሰተው በቸልተኝነት ነው ካሉ በኋላ ቻስታይኮቭ ቸልተኛ በመሆኑ በራሱ የልደት በዓል ላይ ይሞታል ብዬ አስቤ ያላውቅም የእጅ ቦምቦች በስጦታ የሚበረከቱም አይደሉም ሲሉ ተናግረዋል በሌላ በኩል ፍንዳታው ያጋጠመው በቸልተኝነት ሳይሆን የጦር አባሉን ለመግደል በታቀደ ሴራ ነው የሚሉም አልጠፉም የአገር ውስጥ ጉዳይ ሚኒስትሩ ኤሆር ክላይማይኮ ግን እጅግ አሳዛኝ ያሉት ክስተትን የተመለከተ ሙሉ ምርመራ ይደረጋል ያሉ ሲሆን የምርመራ ውጤቱ ይፋ እስኪሆን ድረስ ሰዎች መላምቶችን ከመሰንዘር እንዲቆጠቡም አሳስበዋል ተመልካቾቻችን ለሰዓቱ የተመራረጡ ዜናዎች እኝህን ይመስሉ ነበር ስለተከታተላችሁ እናመሰግናለን በመላው ዓለም የምትገኙ የጋዜጠኛ በቃሉ አላምረው አድናቂና ወዳጆች እንደምን ቆያችሁ ጥሩ ጓደኛ የመከራ ቀን መደገፊያ ነውና ቢሉ ጋዜጠኛ በቃሉ አላምረው ወደሚወደው ሙያው እስኪመለስ ድረስ በብዙ ጻውረድ ውስጥ አልፎ ያቋቋመውን የአልፋ ሚዲያ ዘገባዎችን በመመልከት አጋርነታችሁን እንድታሳዩን በትህትና እንጠይቃለን ከኛ ጋር ስለሆናችሁ ከልብ መሰግናችኋለን። በመላው ዓለም የምትገኙ የጋዜጠኛ በቃሉ አላምረው አድናቂና ወዳጆች እንደምን ቆያችሁ ጥሩ ጓደኛ የመከራ ቀን መደገፊያ ነውና ቢሉ ጋዜጠኛ በቃሉ አላምረው ወደሚወደው ሙያው እስኪመለስ ድረስ በብዙ ጻውረድ ውስጥ አልፎ ያቋቋመውን የአልፋ ሚዲያ ዘገባዎችን በመመልከት አጋርነታችሁን እንድታሳዩን በትህትና እንጠይቃለን ከኛ ጋር ስለሆናችሁ ከልብ መሰግናችኋለን። በመላው ዓለም የምትገኙ የጋዜጠኛ በቃሉ አላምረው አድናቂና ወዳጆች እንደምን ቆያችሁ ጥሩ ጓደኛ የመከራ መደገፊያ ነውና ቢሉ ጋዜጠኛ በቃሉ አላምረው ወደሚወደው ሙያው እስኪመለስ ድረስ በብዙ ጻውረድ ውስጥ አልፎ ያቋቋመውን የአልፋ ሚዲያ ዘገባዎችን በመመልከት አጋርነታችሁን እንድታሳዩን በትህትና እንጠይቃለን ከኛ ጋር ስለሆናችሁ ከልብ መሰግናችኋለን።